ይህ ቤት እዚህ ደረጃ ለመድረስ ምን ያህል ወጪ ፈጀ? ስንት ብር ሊያስወጣኝ ይችላል? ምን ምንስ ነገሮች ያስፈልገኛል? የሚለውን መረጃ ወደ እናንተ እናደርሳለን። የተከበራችሁ የኮስተር ሚዲያ ቤተሰቦች እንደምን አላችሁ? በያላችሁበት ሰላምታ ይድረስ እያልኩኝ ለኮስተር ሚዲያ አዲስ ከሆናችሁ ሰብስክራይብ ያድርጉ፣ እንዲሁም ላይክ ኮሜንት በማድረግ ቪዲዮን ይጀምሩም። እንግዲህ እንደምታዩት ይህ ቤት የጭቃ ቤት ሲሆን 77 ቅጠል ቆርቆሮ ነው። ምን ምን ማቴሪያሎችን ተጠቀመ? እያንዳንዳቸው ውስጥ በዝርዝር ስንት ብር ይፈጃሉ? የሚለውን ወደ እናንተ የምናደርስ ይሆናል። ቀጣይ ቤት እንግዲህ ጅብሰም ይሰራል፣ ቀለም አለ፣ ልስን አለ፣ ሌሎችም ስራዎች ይኖሩታል። እነዛንም አብረን በቀጣይ ቪዲዮ እናዘጋጅላችኋለን። ለዛሬው ግን እንደምታዩት እዚህ ደረጃ ለመድረስ የወጣበትን ወጪ እየተጠቀምነው ማቴሪያል እያንዳንዱን ነገር ወደ እናንተ እናደርሳለን። ቤት መስራት ላይ ያስባችሁ እንዲሁም ቤት ለመስራት ማወቅ ያለባችሁን ነገሮችም እናንተ ከዚህ ቪዲዮ መረዳት ትችላላችሁ ማለት ነው። በዛሬው ዕለት እንግዲህ ወደ መጀመሪያው ዝርዝር ስንገባ ይህም ቤት ከመጀመሪያው ጀምረ ስንነሳ ይህም ቤት ለማቆም እንጨት ያስፈልጋል። እንጨት ሲባል ወራጅ አለ፣ አቋም አለ፣ ፍልጥ አለ፣ የግድግዳና የቆርቆሮ ማገር አለ፣ እንዲሁም ሰራተኛ አለ። እነዚህ ነገሮች ምን ያህል ብር ፈጁ? እሱን ወደ በኋላ ነግራችኋለሁ። ሌላው ቆርቆሮ አለ፣ 77 ቅጠል ቆርቆሮ ከነሚስማሩ አናጺና ረዳትን ጨምሮ ስንት ብር ፈጀ? ይህንንም ወደ በኋላ ነግራችኋለሁ። ሌላው የውሃ ልክ አለ፣ ድንጋይ ስንት ሜትር ኪዩብ ይፈጃል? ምን ያህል የውሃ ልክ ለማስያዝ ስንት ሜትር ኪዩብ ድንጋይ ይፈጃል? ላሹ አለ፣ ሲሚንቶ ስንት ኩንታል ሲሚንቶ፣ ግንበኛና ረዳትም አለ፣ ይህንስ ምን ያህል ወጪ ፈጀ? የሚለውን ይህንንም ወደ በኋላ ላይ ነግራችኋለሁ። ሌላው ጭቃ አለ፣ ጭቃ ደግሞ ስንት ባጆ አፈር የውስጡንም የውጭንም ለመለጠፍ ስንት ባጆ አፈር እንደፈጀ፣ አንድ ባጆ አፈርም ስንት ብር እንደሆነ እሱንም ነግራችኋለሁ። ሌላው ጭድና ሰራተኛ ጨምሮ ማለት ነው። ይህንንም በዝርዝር ወደ እናንተ የማደርስላችሁ ይሆናል። እንግዲህ ሌላው ደግሞ ግርፍ አለ። እንደምታዩት ውጩ ተገርፏል፣ ውስጡ ልጥፍ ነው። እንደተለጠፈ በጅብሰም ይሰራል። እሱም ደግሞ በሌላ ቪዲዮ ይዤላችሁ የሚመጣ ሲሆን ጅብሰም ለመስራት እንደምታዩት ተጓጉዞ ሳይት ላይ ቤቱ ጋር ደርሷል ማለት ነው። ያለን ራሱን የቻለ ቪዲዮ ስለ ጅብሰም እና ስለ ቦርዱ ኮርኔሱን ጨምሮ እሱን እነግራችኋለሁ። ግርፍ ለመስራት ሲሚንቶ፣ አሸዋ፣ ፊኖ ይጨመርበታል። ስንት ሜትር ኪዩ ፊኖ፣ ስንት ሜትር ኪዩ አሸዋ፣ ባለሙያ ስንት ብር ይፈጃል፣ የባለሙያ ዋጋን ጨምሮ ይህንንም እነግራችኋለሁ። እንዲሁም የብሎኬት ስራ አለ። ብሎኬት ደግሞ ቢምና ኮለንን ጨምሮ ብረትም አለ፣ ሲሚንቶ አለ፣ አሸዋ አለ፣ ባለሙያ አለ። እንደገና የአራቱ ጠርዝ ላይ ያሉት የብሎኬት ስራዎች ልስናቸውን ጨምሮ ከነ ባለሙያዎቻቸው ስንት ብር ይፈጃል፣ ይህንንም ወደ እናንተ አደርሳለሁ። በርና መስኮት አለ። በር እንደምታዩት መስታወት አልተገጠመም፣ ነገር ግን ብረት ብቻ ነው የተገጠመለት። መስታወት ሲገጠም ደግሞ ከጅብሰሙ ጋር አብሬ ቪዲዮ ስሰራ የመስታወቱን ዋጋ ነግራችኋለሁ። ነገር ግን ዛሬ በርና መስኮቱ ምን ያህል በር አለው፣ ምን ያህል መስኮት አለው፣ እንዴት ተጠቀምን፣ መስኮቶችን በምን አይነት ነገር ተጠቀም፣ ስንት ብር ፈጁ፣ የአናጺውን የጣውላውን ጨምሮ ይህንን ወደ እናንተ አደርሳለሁ። የተወደዳችሁ የኮስት ሚዲያ ቤተሰቦች እንግዲህ ከጭቃ ቤት ባሻገር የብሎኬት ቤትም ኤልሼፕ ቤት ፕላስ ዋን ፕላስ ቱን ጨምሮ በሌላ ቪዲዮ ወደፊት የምንሰራላችሁ ይሆናል። ለዚህ ቻናል እንደተለመደው አሁንም ሰብስክራይብ አድርጉ፣ ላይክ ማድረጋችሁ ናይሱ ወደ ዋጋ ዝርዝር አልፋለሁ። የመጀመሪያው እንጨት ነው። እንጨት አቋም፣ ወራጅ፣ ፍልጥ፣ የግድግዳ ማገር፣ የቆርቆሮ ማገር፣ አናጺና ረዳትን ሰራተኛን ጨምሮ እነዚህ ወደ 90,000 ብር ይፈጃል ማለት ነው። ትራንስፖርትን እንደ የአካባቢያችሁ ጨምራችሁበት። ሌላው ቆርቆሮ 77 ቅጠል ቆርቆሮ 40,810 ብር፣ ሚስማር 7 ፓኬጅ በ800 ብር 5600 ብር፣ ክፈፍ አለ ከነቀለሙ 13 ክፈፍ 850 ብር ነው። አንዷ ክፈፍ 11,050 ብር፣ የክፈፉ ቀለም ሲጨምርበት 11,600 ብር ይፈጃል። ሌላው የውሃ ልክ ነው። ድንጋይ አንድ ባጁ ድንጋይ በሲኖትራክ 16 ሜትር ኪዩብ እኛ ጋር 14,000 ብር ነው። አሸዋ 4 ሜትር ኪዩብ በ2,000 ብር 8,000 ብር ይፈጃል። ሲሚንቶ 8 ኩንታል በ1,850 ብር 14,800 ብር፣ ግንበኛ ከነረዳቱ አጠቃላይ ይህን ለመስራት 5,000 ብር። በአጠቃላይ ሲደመር የውሃ ልክ ዋጋው 41,000 ብር ይመጣል ማለት ነው።
ከዚህ ቀጥሎ ጭቃ ነው ያለው ጭቃ ሁለት ባጁ አፈር በሲኖትራክ ያስፈልጋቸዋል አንድ ባጁ የአፈር 3000 ብር ነው ሁለቱ 6000 ብር ይሆናል ጭድ 5000 ብር ይፈጃል የጭቃ ባለሙያ በኮንትራክት ሰጣችሁ የምታሰሩ ከሆነ ከ28000 እስከ 33000 አቨሬጅ ወደ 30000 ምናምን አካባቢ ይሰሩታል ይህ ሲደመር 41000 ብር ይሆናል ከዚህ ቀጥሎ ግርፍ ነው ግርፍ ደግሞ ሲሚንቶ ያስፈልጋል ሲሚንቶ 8 ኩንታል ሲሚንቶ በ1850 ብር 14800 ብር አሸዋ 4 ሜትር ኪዩብ ፊኖ ወይም 00 ጠጠር የሚባለው የምትጨምሩበት እናንተ አሪፍ ነው 8000 ብር ባለሙያ ከነረዳቱ ይህንን ጠቅላላ ዙሪያውን ለመግረፍ 5000 ብር ይፈጃል ከዛ ቀጥሎ ደግሞ የጠርዝ ብሎኬት አለ አራት አምስት ጠርዞች እና ፊት ለፊት በሯን ጨምሮ 430 ብሎኬት ባለ 10 ጠርዝ ላይ ባለ 10 ብሎኬት ታደርጉበታላችሁ 430 ፍሬ ይፈጃል አንዷ ብሎኬት 40 ብር ናት 17200 ብር ይመጣል ሲሚንቶ ከነርስኑ 4 ኩንታል ይፈጃል 1800 ብር ሲባዛ በ4 7400 ብር ይፈጃል አሸዋ 1 ሜትር ኪዩብ ቀላል ስለሆነ 1 ሜትር ኪዩብ ይፈጃል በ2000 ብር 2000 ብር ማለት ነው የአሸዋ ባለሙያ 3000 ብር ከዛ ቀጥሎ ፊት ለፊት ያለችዋ ቢምና ኮለን ጨምሮ ብረት ያስፈልጋችኋል እሷን ለመስራት ባለ 12 ብረት ነው የምትጠቀሙ 6 ቤርጋ ይፈጃል 1 ቤርጋ ብረት ደግሞ 1500 ብር ነው 9000 ብር ለብረት ወጪ አለ ማለት ሌላው ብላክ ዋየር አለ ብላክ ዋየር አንድ ጥቅል ይበቃል አንድ ጥቅል ብላክ ዋየር 170 ብር ስታፋ 7 ኪሎ ስታፋ 160 በአንድ 7 ኪሎ ስታፋ ይፈጃል 1 ኪሎ 160 ብር ነው 1120 ብር ይፈጃል ፌራዩ ወይም ባለሙያው ከነረዳቱ አንድ ቀን ስለሚጨርሳት 700 ብር ሲሚንቶ አለ 2 ኩንታል ሲሚንቶ ይፈጃል በ1850 ብር 3700 ብር ፎርምወርክ አጠቃላይ ቢምና ኮለንን ለመስራት 10 ጣውላ ያስፈልጋቸዋል 10ሩ ጣውላ በ800 ብር 8000 ብር እንዲሁም ለክርስቲ ለመደገፊያ የምንጠቀምበት እሱን ደግሞ ወደ እንጨት 3000 ብር አካባቢ እንጨት ይፈጃል አናጺው ይህንን ኮለንና ቢሞችን አፍኖ እንዲሁም በነጋታው ደግሞ ወይም ሲፈታ እስከነ መፍቻው 2000 ብር እነዚህን ለመስራት ጠጠርና አሸዋ ያስፈልጋቸዋል 1 ሜትር ኪዩብ ያው ከ1 ሜትር ኪዩብ በታች ስለሌለ 1 ሜትር ኪዩብ ጠጠር 2600 ብር ነው እንዲሁም 1 ሜትር ኪዩብ አሸዋ 2000 ብር በድምሩ 4600 ብር ከዛ ቀጥሎ ያለው በርና መስኮት ነው በርና መስኮት በአጠቃላይ ውጭ ላይ 3 በሮች አሉ እንዲሁም መስኮቶች ደግሞ 5 ናቸው ከሁለቱ በር ሁለቱ በሮች መስታወት የሚገጠም የጀርባው ነው ደግሞ ላሚራ ወይም ብረት የሆነ ነው መስኮቶቹ ሁለት መስኮት መስታወት የሚገጠም ሲሆን ሶስቱ መስኮት ደግሞ ብረት ነው እነዚህን አጠቃላይ መስኮትና በር ለአጠቃላይ የፈጁት 70000 ብር ነው እነዚህ መስኮትና በርን ደግሞ የግድ ጣውላ ወይም መቃን የሚባለው ነገር ስለሚያስፈልግ መቃን የውስጠኞችን በር የውስጡን ክፍሎችን ያልጋ ቤት የኪችን ቤት እነሱንም ጨምሮ ምን ሲገጠም 7 በሮች አሉት ከውጭ ጋር ውስጥ ላይ 4 በሮች አሉ የውስጠኛ ደግሞ የውጭ 3 በር የውስጠኛ 4 በር አጠቃላይ 7 በር አለ አጠቃላይ ከላይም ከታችም ተብሎ ወደ 33 ያክል መቃን ወይም ጣውላ ያስፈልጋቸዋል አንዱ ጣውላ በ250 ብር ነው በሲደመሩ 8250 ብር ይመጣል እንዲሁም በሮቹ ቀለም ይቀባሉ ከተገጠሙ በኋላ እና ወደ 4800 ብር ይፈጅባቸዋል አናጺው 3000 ብር እንዲሁም ትራንስፖርት እና 1000 ብር 4000 ብር ጣራውን ደግሞ ላንቲ ረስት ወይም ዝገት መከላከያ ብትቀቡት በጣም ጥሩ ነው ስለዚህ አንድ 4 ጋሎን ይፈጅባቸዋል 4 ጋሎን ማለት 16 ሊትር ነው በነጭ ጋዝ ነው የሚበጠበጥ ይህ ደግሞ ቀለሙ ብቻ 4000 ብር ይፈጃል በ1000 አንዱ ጋሎን 1000 ብር ነው ነጭ ጋር ሲጨመር 3000 ብር ከነ ቀቢው ምናምን ጨምሮ 1000 ብር ኦልሞስት ወደ 5000 ብር ለቀለም ቀቢ ይወስድባቸዋል ማለት ነው እንግዲህ ተከብራችሁ የኮስትሪ ሚዲያ ቤተሰቦች አጠቃላይ ባጭር ባጭሩ እንደገና ጠቅላላ አድርጌ ልንገራችሁና ድምሩን ላሳውቃችሁ የመጀመሪያው እንጨት 90000 ብር ቆርቆሮ ሚስማር ክፈፍና ትራንስፖርቱን ጨምሮ
59010 ብር የውሃ ልክ 41000 ብር ጭቃ ወይም ምርግ የሚባለው 41000 ብር ግርፍ 27800 ብር የጠርዝ ብሎኬት ከነልስኑ ቢምና ኮለንን ጨምሮ 61890 ብር በርና መስኮት አንቲረስ ለቆርቆሮውን ጨምሮ ከተሲቀባ 92050 ብር እናንተ የትራንስፖርቱን እዚህ ጋር የተወሰነ ፓሪሽ ሊኖር ይችላል ይህ ጠቅላላ ሲደማመር 412750 ብር ይፈጃል ማለት ነው እንግዲህ ይህ በቪዲዮ ላይ የምታዩት ቤት እዚህ ደረጃ ለመድረስ 412750 ብር ፈጅቷል ማለት ነው ከዚህ ቀጥሎ የሚቀረው ምንድነው ጅብሰምና ቀለም ነው ጅብሰምና ቀለሙን ደግሞ ስንት ብር ይፈጃል የሚለውን ከዚህ ቪዲዮ ቀጥሎ የምሰራላችሁ ይሆናል የእነሱንም ዋጋ በእንደዚህ አይነት መልክ በዝርዝር የማቅረብላችሁ ይሆናል ስለተከታተላችሁ እጅግ እናመሰግናለን ኮስትር ሚዲያን ሳብስክራይብ አድርጉ ላይክ አድርጉ ቤተሰብ ይሁኑ መልካም ቀን